ሰላም አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራይ ናይል ተከታዮቼ ዛሬ በአንድ አዲስ መረጃ ተመልሻለሁ ኢንሻአላህ መረጃውን እስከ መጨረሻ ድረስ እንድታደምጡት መተዳደሪያ የሸሪያ ህግ ነው የሚለው እስላማዊ አፍጋኒስታን መንግስት ታሊባን እና ሚሊዮን ሙስሊሞችን በማጎሪያ ካምፖች አጉራ በሙስሊሞች ላይ ከፍተኛ ጭቆና እየፈጸመች ያለችው ቻይና ጠንካራ ወዳጆች መሆናቸው ግራ የሚያጋባ ይመስላል አዎ ሁለቱ አካላት ማለትም ቻይና ና ታሊባን ወዳጅነታቸው ከጊዜ ወደ ጊዜ እየጠነከረ መቶ ዛሬ ቁልፍ አጋር ሆነዋል ታሊባን ቻይናን የአፍጋኒስታን ወዳጅ ሀገር በማለት ሲያሞካሻት ቻይና በበኩሏ ታሊባን አለም አቀፍ እውቅና ይሰጠው በማለት በተዘዋዋሪም ቢሆን እየጠየቀች ነው ቻይና ከዚህ አልፋ በከፍተኛ ባለስልጣናቷ በኩል ከታሊባን ከፍተኛ አመራሮች ጋር ስትመክር ቆይታለች ለመሆኑ እነዚህን ሁለት የማይመሳሰሉ ሀገሮች ምን አወዳጃቸው በዘርፍ በዘርፉ አድርገን የምናይ ይሆናል በመጀመሪያ ደረጃ የምናየው ቻይና ከታሊባን ምን ትፈልጋለች አፍጋኒስታን እና ቻይና መቶ ኪሎ ሜትሮችን በሚረዝም ድንበር የሚጎራበቱ ሀገራት ናቸው በዚህም አፍጋኒስታን ለቻይና ቁልፍ ስትራቴጂካዊ ቦታ ናት እናም ቻይና ከዚህ ሀገር ጋር ላለመቃቃርም ሆነ በእርሷ ውስጥ ከሚንቀሳቀሱ አካላት ጋር ጠላት ላለመሆን ስትሰራ ቆይታለች በዚህም ከታሊባን ጋር ሆነ ምዕራባውያን ካስቀመጡት ከአፍጋኒስታን መንግስት ጋር በጋራ ስትሰራ ቆይታለች ቻይና በአፍጋኒስታን ከፍተኛ ኢንቨስትመንት ያላት ሀገር ስትሆን ከታሊባን ጋር በፈጠረች ወዳጅነት ታሊባን አንድም ጊዜ በቻይና ተቋማት ላይ ጥቃት ፈጽመ አታውቅም አሁን ቻይና ከታሊባን ጋር ወዳጅነት ከመሰረተችባቸው ዋና ዋና ነጥቦች መካከል የሚከተሉትን መጥቀስ ይቻላል በመጀመሪያ ለደህንነትና ጸጥታ ጉዳይ እንዳልኳችሁ ቻይናና አፍጋኒስታን በድንበር የሚያገናኙ ጎረቤት ሀገራት ናቸው አፍጋኒስታን ሙሉ በሙሉ በኢስላማዊ ታሊባን እጅ ገብታለች ቻይና ደግሞ በሀገሯ የሚገኙ ሙስሊሞችን ወደ ቻይናዊነት መቀየርና አክራሪነትን ማጥፋት በሚል የዳቦ ስም ከፍተኛ በደል እየፈጸመች ትገኛለች እናም ይህ በደል አሻፈረኝ ያሉ በቻይና የሚገኙ ሙስሊም ታጣቂዎች ቻይናን እየተፋለሙ ይገኛሉ እነዚህ ሙስሊም ታጣቂዎች ከታሊባን ጋር አብረው በአፍጋኒስታን ምድር እንዲንቀሳቀሱ ከተፈቀደ የላቸው ቻይና ከፍተኛ የደህንነት አደጋ ላይ ትወድቃለች ማለት ነው በመሆኑም ታሊባን ከነዚህ ታጣቂዎች ጋር እንዲያይስማማ እና እንዳይወዳጅ ቻይና ወዳጅ ሆና ቀረበችው ማለት ነው ቻይና የታሊባን ወዳጅነት ለማግኘት ታሊባን ከቻይና እንጂ ከማንም የማያገኘውን ፖለቲካ ኢኮኖሚያዊ ና ወታደራዊ ጥቅሞች አቅርባላታለች። ስለዚህ ታሊባን ቻይናን ወዳጅነት አልፈልግም ሊለው የሚችልው አይደለም ቻይና ሰሞኑን ባወጣችው መግለጫ አለም አቀፉ ማህበረሰብ ታሊባንን እንዲቀበለውና የመንግስትነት እውቅና እንዲሰጠው ስትጠይቅ በአንጻሩ ታሊባን ደግሞ ከሌሎች ሽብርተኞች ጋር ያለውን ግንኙነት ሁሉ በመቁረጥ እንዳለባት ገልጻለች ያ ማለት በቻይና ከሚገኙ እስላማዊ ታጣቂዎች ጋር ግንኙነት መፍጠርን ቻይና አትፈቅድም ማለት ነው ታሊባን በበኩሉ ባወጣው መግለጫ የአፍጋኒስታን ምድር ቻይናን ለሚወጉ የትኛውም አካላት መንቀሳቀሻ እንዲሆን አንፈቅድም በማለት የቻይናን ፍላጎት የሚያሟላ መግለጫ አውጥታል በኢኮኖሚያዊ ጉዳዮች ደግሞ ክብሯን ተመልካቾች አፍጋኒስታን ለቻይና በርካታ ቱርፋቶች የሚያጎናጽፍ የኢኮኖሚ እድሎች የያዘች ያልተነካች ሀገር ናት ለቻይና ትኩረትን ከሚስቡ እድሏ ውስጥ ስትራቴጂ ስትራቴጂካ አቀማመጧ ቀዳሚውን ቦታ ይይዛል ቻይና አሜሪካ መራሹን አለም በመገልበጥ በእርሷ የሚመራን የዓለም ስርዓት ለማስፈን በርካታ ፕሮጀክቶች ቀልጻ በከፍተኛ ሁኔታ እየሰራች ነው ከዚህ ፕሮጀክት ውስጥ ቀዳሚው ደግሞ የአንድ ቀለበት አንድ መንገድ ፕሮጀክት ነው በእንግሊዝኛ ምህፃሩ ቢአርአይ ይሉታል ቻይና ለዚህ የዓለማችን አብዛኛው ሀገራት ለሚያገናኝ ፕሮጀክት ስድስት ትሪሊዮን ዶላር ፈሰስ አድርጋለች ያ ማለት የቱርክን ወይም የሳውድ አረቢያን አጠቃላይ ኢኮኖሚ ሁለት ጥፍ ማለት ነው በቢአርአይ ፕሮጀክት ቁልፍ ከሆኑ የአለም ማገናኛ ሀገራት ደግሞ አፍጋኒስታን አንዷ ናት እናም ቻይና አሁን በታሊባን አማካኝነት አፍጋኒስታንን ታገኛለች ማለት ነው ተጨማሪ እምርታ ለቻይና ስለዚህ ታሊባን ለቻይና ከሰማይ የወረደ የመና ነው የአሜሪካ መሸነፍ አስፈንጥዟት ሳያበቃ ይህን የመሰለ እድልን መጎናጸፏ ቻይና ታሊባን እንኳንም ተፈጠረ እንድትል የሚያደርጋት በደስታ የሚያስፈግጋት ነገር ነው ከስትራቴጂካዊ ቦታነት ባሻገር አፍጋኒስታን በሌሎች ሀገራት የማይገኙ ውድማ እድናት የሚገኙባት ሀገር ናት ይህ ሀብት በትሪሊዮን ዶላሮች የሚቆጠር እጅግ ከግዙፍ ሀብት ነው ታሊባን እነህን ማዕድናት የሚያለማላት በቴክኖሎጂ የተራቀቀ ሀገር ይፈልጋል ቻይናም እነኝህን ማዕድናት ለማልማት ምራቋን እየዋጠችና ና እየጠበቀች ነው እናም የቻይናና የታሊባን ጋብቻ ሮማንቲክ ነው ማለት ይቻላል ቻይና ከዚህ ውጭ የአፍጋኒስታን መሰረተ ልማቶች ታለማለች ከምዕራባውያን ተጽዕኖ አላቃ ወደ ራሷ ምህዋር ታስገባታለች ስለዚህ ከወዳጇ ፓኪስታን በተጨማሪ ሌላ ወዳጅ ሀገር በአካባቢው አገኘች ማለት ነው አዲስ ኃይል አዲስ አሰላለፍና በምዕራባውያን ላይ የደረሰ ሽንፈት እንዲሁም የታይዋን ጉዳይ ስንመለከት የምዕራባውያን በአፍጋኒስታን ተሸንፎ መውጣት ቻይናን ያስደሰተውን ያክል ታሊባንን እንኳ ያስደሰተ አይመስልም ቻይና የና አሜሪካ መሸነፍ ስትገልጽ የዓለም አዲስ ስርዓት ጅማሮና የምዕራባውያን ፀሐይ የመጥለቅ ብስራት በማለት ነው ከግሎባል ታይምስ እስከ ሲጂቲኤን ያሉ አንጋፋ ሚዲያዎች የአሜሪካን መሸነፍ በየሰከንዱ ሳይዘግቡ በየደቂቃው ሳይሳለቁ አያልፉም ቻይና እንደዚህ አለች የአሜሪካ በታሊባን መሸነፍ አሜሪካ ከወሬ በዘለለ ያን ያክል አስፈሪ ኃይል እንደሌላት ማሳያ ነው ብላለች እናም ቻይና ግዛት ናት ለምትላት ለባለ ጣማ ኢኮኖሚ ባለቤቷ ታይዋን እንዲህ የሚል መልእክት አስተላለፈች እና አሜሪካ ያድኑኛል ብለሽ ከሆነ ተሳስተሻል እነ አሜሪካ ታሊባንን ሀያ አመት ተዋግተው በማሸነፍ ተስኗቸው ውርዴትን ተከናንበው ወጥተዋል ስለሆነም እጅሽን በሰላም ስጭና ከቻይና ጋር ተቀላቀይ አይካልሽ ግን እንኳንስ አሜሪካ መላው ምዕራባባን እንኳ ከኔ ቁጣ ሊያተርፉሽ አይቻላቸውም ታሊባን ለቻይና እንዲህ አይነቱን የፕሮፓጋንዳ ዲል አጎናጽፏታል ታይዋን በታሊባን ክፉኛ ተደናግጣለች ፕሬዝዳንቷ ጽያንግ በሰጠችው መግለጫ ታይዋንን ለመጠበቅ በአሜሪካ ላይ መተማመኛችን ትተን የራሳችን አንድነት ማጠናከር አለብን በማለት በድንጋጤ ተውጣ ተናግራለች ታሊባን አሜሪካን አንገቷን ቀና እንዳታደርግ አድርጎ ነው ያስጎነበሳት እናም ቻይና ታሊባንን ወዳጅ ብታደርግ ምን ይገርማል ለመሆኑ ታሊባን እስከ ቻይና ምን ፈልጎ ነው የቻይና ወዳጅ የሆነው የሚለውን ደግሞ በሚቀጥለው በአላህ ፍቃድ ከሆነ በሚቀጥለው ቪዲዮ ይመለሳለሁኝ ለቻናሉ አዲስ የሆናችሁ ሰዎች ላይክ ሸር ሰብስክራይብ አድርጉ